بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. بعد የተወደዳችሁ እና የተከበራችሁ የአፍሪካ ቲቪ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እዚህ ላይ እንደምትመለከቱት በዘንድሮ በ1440ኛው ዓመተ ሂጅራ የሐጅ ስነ ስርዓት ስኬትን በማስመልከት ዛሬ ሐፍላ ነበረ። ድግስም ልንለው እንችላለን። ብቻ የምስጋና ፕሮግራም ነበረ ዛሬ እና በጣም ደስ የሚል ነበረ። አልሐምዱሊላህ። በዚሁ አያይዘን ሐጅ ጉዞ ላይ ከነበሩት እና በዋነኛነት ተጠቃሽ ከሚሆኑት ማቸው ኡስታዝ አብድልመናን ይገኝበታል። ና እስኪ አጠር አድርጎ በሐጅ ዙሪያ ላይ ስለነበረው ሁኔታ በተመለከተ ኢንሻአላህ ይጠቅስልና አልሐምዱሊላህ ረብል ዓለሚን። እንግዲህ አንተም ቅድም እንደተጠቀስከው 1440ኛው ዓመተ ሂጅራ የሐጅ ስነ ስርዓት ዘንድሮ ሁኔታ ሲንዳስ የሚዲያ ሽፋን ለመስጠት መካ ሄደን ነበረ። ዙልሕጃ አንድ ላይ ተጉዘን ከዛ በኋላ የኢትዮጵያ ሁጃጆች ካረፉበት ቦታ ሄደን ያሉበትን ሁኔታ ስንዘግብላቸው ነበር ተመልካቾቻችን። እንዲሁም ደግሞ ከተለያዩ መሻይኮች ጋር ከተለያዩ ኡስታዞች ጋር ደግሞ የሀገራችን ዶክተር እነዛ ሙሐደራዎች በቀጥታ ስርጭትም ወደ አፍሪካ ቲቪ የተላለፉበት ሁኔታ ነበረ። ከዛም በኋላ ሚና ከሄዱም በኋላም አረፋ ላይም ሙዝደሊፋ ላይ እንደገና ሚና ከተመለሱ በኋላ ያሉበትን ሁኔታ እየተከታተልን ስናስተላልፍላቸው ነበረ። ሙስሊሙ ማ አልሐምዱሊላ ረብ ልዓለሚን። እንግዲህ አላህ ስብሓነሁ ወተዓላ ምስጋና ይገባል። አላህ በሀገር አለ ኖሮ ይህን ከባድ ስራ ማንም አይሰማ። ጉዞ በጣም ከባድ ነበረ። በጣም የሚፈታተን ሁኔታ ነበረ። ሙቀቱ አለ፣ ድካሙ አለ፣ እንደገና ደግሞ በረሃ ነው የሚታወቅ ነገር ነው። ሁሉ ነገር የተመቻቸ አይደለም። ቢሆንም ግን ይሄ ትልቅ ስራ ስለሆነ እንግዲህ አላህ ስብሓነሁ ወተዓላ አጅሩንም እንዲመዘግብልን ከዛ ካለን ምኞት አንጻር ነው። ትክክል። ያው እንግዲህ ስለ ሀጅ ዙሪያ ላይ ካነሳን ሰፊ ሰዓት ነው የሚፈልገን እና እንደገና ደግሞ በጣም አድካሚ እንደሆነ ሁሉም ሰው የሚያውቀው ነገር ነው። በዛ ላይ ደግሞ የሚዲያ ሽፋን ለመስጠት ደግሞ ሲባል ከሀጅ የበለጠ ደግሞ ሌላ ድካም የሚጠብቃቸው ለምን ሀጃጆች ባሉበት ቦታ በተለያዩ ላይ ድካም ይኖረዋል። ብቻ አልሐምዱሊላህ ለስኬት በቅተናል። ግን ሀጃጆች በምን መልኩ ነበረ የተቀበሏችሁ? እንደ እናት እንደ ኢዕላም ማለት ነው። ጠባን ከሙጃጆች በጣም ደስተኞች ነበሩ። እኛም በማግኘታቸው ደግሞ በጣም ልዩ ደስታ ነበር የሰማቸው። ስርዓተን እዛ ሆነው ቤተሰቦቻቸው እዛ ስክሪን ላይ ሲመለከቷቸው የነበረው ደስታ ከፊሉ እየደወለ ቤተሰቦቹ ጋር እየደወለ አፍሪካ ቲቪ ላይ እንደዚህ ብላ እያሉ ሲናገሩ ነበር። አንዳንዶች በጣም የሚያሉት ነገር ወላሂ ሲናገሩ ሊገልጹት ሲሉ እንባ ነው የሚተናነቃቸው። ብዙ መናገር አንችልም ተወን በቃ ይላሉ አንዳንዶቹ። ያለውን ሁኔታ ማለት ነው። ሌላ ከዚህ በፊት ሁላችንም የምናውቀው ነገር እንደዚህ ከአረፋ ከሚና ሁጃጆች ያሉበትን ሁኔታ ቀጥታ ስርጭት በሌሎች አረብ ቻናሎች ነበረ ሲከታተሉ የነበሩ። ደግሞ በቋንቋ ሲሆንና ደግሞ እንደገና ደግሞ ኢትዮጵያኖች እዛ ቦታ ላይ ምን እንደሚያደርጉ ስትመለከት ደግሞ ሌላ የሆነ ስሜት ነው የሚፈጥረው እና በጣም ደስ የሚል ነበር እና በአቀባበላቸው በጣም ጥሩ ነበር። ሁሉንም ለማግኘት ሞክራቸዋል ማለትቻለ መጠ እያሉበት ኸይማ እንግዲህ ያው 11,000 ምናምን አካባቢ መሰለኝ ጀሮች መጡት እና እነዛ ሁሉ የተለያየ የሆነ ኸይማ ነው የሚኖራቸው። በዚህ ለማደረስ ሞክራችኋል? አዎ፣ በተቻለን መጠን እኛም በተለይ ኡስታዞችንም ጋር ዝነት ሞክረናል። እንደገና ደግሞ ህዝቡንም አልፍ አለፍ እያልን ሁሉንም ማደረስ አችልም። የተወሰነ መልኩ አንስተናል። አንዳንዶቹ ያሉን የችግሩን ሁኔታ የሚናገሩም አሉ። በእርግጥ በጣም ችግር ነበረ ዘንድሮ ሁጃጆች ላይ በተለይ ሚና ባሉበት ጊዜ ላይ የምግብ እጥረት ነበረ። መጀመሪያዎቹ ከሐጁ ከንቱ መጀመሪያ ነው ወይስ ይሄ ከሐጁ ስነ ስርዓት ከገቡ በኋላ ከአረፋ በኋላ? እዛ ቤት ችግር ብዙም አልነበረ። ያለው ሁኔታ የተወሰነ ነገር ነው ይስተካከላል በሚልም እየታለፈ ነበር። ነገር ግን ሚና ከመጡ በኋላ ከአረፋ ከተመለሱ በኋላ ብዙ ችግር ነበር። እነዛን ችግር በተወሰነ መልኩ እኛም ለሚመለከተው አካል የሚቆጥሩ ማስተር አራት ቀን ነበር። በጣም ከባድ ነው። እዛ አካባቢ ላይ ሱቅ የለም፣ ምግብ ቤት አይገኝም። በጣም አስቸጋሪ ሁኔታ ነበር። እኛ በተቻለ መጠን ጥረት አድርገናል። አሁንም ደግሞ ያንን ነገር እኛ ዝመላለን በዶክመንት መልኩ ይዘናል። ህዝቡ የተሰማውን ስሜት ሲናገር እዛ የነበረውን ችግር ሲገልጹ
ዶክመንት ይዘናል። ይህንን ዶክመንት ደግሞ ለመጅልሱ እናስተላልፋለን። ማስተላለፍ ብቻ ሳይሆን እነሱ መፍትሄ እንዲሰጡበት ነው። እነሱ አልሐምዱሊላህ ዘንድሮ በጣም ጥሩ ነገር ነው። ሲያጅ ዑመር ወጣ ነገር አለ። ሀጅ ዑመርም ነበሩ፣ እንደገና ደግሞ ዶክተር ዜላ ምክትል መጅልስ አመራሮች እንዳለ ነበሩ። አተ ዶክተር ዜላም በጣም በሚገርም ሁኔታ ሌት ተቀን ቁርስ፣ ምሳ፣ እራት ላይ ውጃዮች ያሉበት ሁኔታ አብሮ እየገቡ ነበር፣ ሲከታተሉ ነበር። በጣም አንድ ትዝ የሚል ነገር ሚና 11ኛ ቀን አካባቢ ላይ ዝናብ ነበር እና ዝናብ ዘንቦባቸው ጀመራት ወረወሩ ሄደው ልብሳቸው እርጥብ ነበር፣ ሽማጋቸው እና እንዲህ ማታ አካባቢ ላይ ተገናኘን። ከሻ በኋላ ሳይ ልብሳቸው እርጥብ ነው ዶክተር ዜላ። እኔ በጣም ነገር ለመ እንዴት እንደዚህ ይሆናል? ለምንድን ነው እርጥብ እኮ ነው ምናምን ስል አይ ጊዜ አላገኘን ሰው ምናምን ነገር እንዴት ምናምን እኔ በራሴ በጣም እንትን አልኩ። ተዋጧቸው መተናነሳቸው ያ ሁሉ ችግር ተቋቁሞ ከወጃጆች ጋር እንደዛ ሲረባረቁ ሰራሀተን ትርጅላ ነ በጣም ማመስገን ይፈልጋሉ። አላህ ስብሃነ ወተዓላ ከጅዛቸው ይባላቸው። ወጃጆች ያደረጉት ነገር መንገዱ በጣም ልዩ ነበር። እሳቸው በሌላ በቪአይፒ እንደመለስ በሀጅ ማድረግ ይችላል። ከዚህ በፊት የዚህ ሀገር መንግስት ነበር የጠራቸው በእንግድነት ሀጅ የሚያደርገው። ዘንድሮ ግን እምቢ አሉ። ያንን ጥሪ አልቀበልም ብለው ቀጥታ ከኢትዮጵያ ወጃጆች ጋር ነበረ ሂድማ ሲያደርጉ የነበሩት ነው። ስለዚህ ያው እንደ አጠቃላይ የሁጃጆች ሁኔታ ጥሩ ሁኔታ ነበረ። ያው የተወሰኑ ክፍተቶች ቢኖሩም ወደፊት ይስተካከላል የሚል ትልቅ ተስፋ እንዳለ እነሱም ለማስተካከል ነው ዶክመንት አድርጎ እኛንም ጠይቀውን ከመጀመሪያ እስከ መጨረሻ ያለውን ሁኔታ ዶክመንት አድርጉልን ብለው ከመጀመሪያ እስከ መጨረሻ ቀርጸ የቀርጽ ናቸው አሉ። እነሱ ለእነሱ ማስተራ ሞክራል። አሁንም ደግሞ እየተዘጋጀ ነው ዶክመንቱ የሰው ሀሳብ እንደገና ያሉ ችግሮች ምን እንደሚመስሉ ያለውን ሁኔታ ነካክተን የተቀረጸዋሉ እነዛን ሰብስበን በዶክመንተሪ መልኩ ለእነሱ የምናስረክበት ሁኔታ እያመቻቹ ያሁን እንዳጠቃላይ እና አንዳንዶቹ ያወጡዋል እንደ ችግር በዛን ሰዓት ሚዲያ ላይ ያወጡዋል። ምናምን መፍት የለ ሀገር ህዝቡ እየረበሽ ይችላል ወጃጆች የባስ ልጨነቅ ስለሚችል መፍትሄም አይመጣም ሚዲያ ላይ በመውጣት። ነገር ግን ለመፍትሄ የሚሰጠው አካል ይሰጣል። ያ መፍትሄ መስጠት የማይችል ከሆነ ነው ከዛ ለህዝብ ይፋ የምታደርገው። ይህን እንደዚህን ነገር በደሎች ችግሮች አሉ እነዚህ ነገሮች አልወጡም ብለ አንድ ጊዜ ተወቅሳቸዋል። ነገር ግን አሁን እነሱ ችግሮቹን ሰብስቡና አምጡ ለሚመጣው ዓመት የተሻለ ነገር ለመስራት እንዲያስችሉ የሚል ረሳሽነታቸው ግን በጣም ደስ ይላል። በጣም ደስ ይላል። የተገደቡ ቤት አንደኛ በመዲነት የምንኖር አለ አጠቃላይ አጥራቻችን መካ ጀምሮ እርግጥ በአጠቃላይ ስንመለከት ዘንድሮ ሀጅ ያው መጅሊሱ ቦታውን ከተረከበ በኋላ ብዙም አልቆየም። አንድ ወር ወይ ሁለት ወር ወዲያውኑ ሀጅ ስነስርዓት መጣ። ሲመጣ የነበረው አማራጭ ምንድነው? ያሉትን ከዚህ በፊት ሲሰሩ የነበሩትን ሰራተኞች ወይ ደግሞ ካድሞችን መልሶ ህዝቡ እንዲያገለግሉ ማድረግ ነው ያሉ አማራጭ። ስለዚህ እነሱን አመጡ። ሲያመጡ ደግሞ ችግሩ ምንድን ነው? እነዚህ የመጡት ካድሞች ወይ ደግሞ ጉዳዮችን ያገለግላል ተብሎ ከሀገር የመጡ ወጪ ተደርጎባቸው ነው። እንደገናም ደግሞ ቀበል የሚሰጣቸው በኋላ እነሱ የመጅሊስን ስም ለማጥቆር ብለው ሲራ ሲጠነስሱ ነበር። እኛም በአይናችን የተመለከት ነው እዛው ማለት ችግሩ እንዲባባስ ማድረግ እንደገና ህዝቡ እንዲረብሽ ማድረግ ነው። ህዝቡ መጅሊሱን እንዲወቅስ የማስደረግ ሁኔታዎች ማነሳሳት፣ እነሱ ውጃጅ መስሎ ውጃጆች መካከል ተደብቀው የሚያስተላልፉት የሚያሰሙት ድምፅ ነበር። ይህ ሁላ በተወሰነ መልኩ እኛ ቪዲዮ ውስጥ ነው ውጃጆች አገልጋይ ነው ተብሎ ተጠርቶ እዚህ ደግሞ የሚረብሹ ማለት እና ያነገርቻላቸው እንደዚህ ራሳቸው አስተናጋጅ ሆናቸው ነግረውናል። በእርግጥ ራሳቸው ሰመራዎች ነግረውናል። አንደክለ እንደ ክሌ ካድሞች ናቸው ተብለ ከዚያ በኋላ ደግሞ ሲረብሹ ስንመለከት በጣም ይገርማል። እነሱ የመፍትሄ አካል መሆን ሲገባቸው እንደገና የችግሩ አካል የመሆን ሁኔታዎች ነበሩ። ና ይህ በግልጽ ታዩ። በተለይ ደግሞ ኑረሚዳ ዛቢያቸው ህዝ እነኝህ ነገሮች ወስዷቸዋል። በቪዲዮ ማለት ነው ማንነታቸው እንኳን አለ ይፋ ማድረግ አሁን ሳይሆን እንደ አጠቃላይ ግን አሁን ያው በሀጅ ዙሪያ ላይ የሚከሰቱ ጥቃቅን ክስተቶች አሉ። ጥቃቅንም ባንላቸውም መካከለኛ የሆኑ ክስተቶች አሉ። እነዚህ ክስተቶች እንዳልተከሰተ ሳይሆን መመልከት ያለበት ወይም ደግሞ ጥሩ ነው በሚለው በሙጃመላ መልኩ ሳይሆን ያሉትን ችግሮች ይዞ በሚቀጥለው ዓመት እነዚህን
ችግሮችን ወደ መቅረፍ አይነት ወይም ደግሞ የተሻለ ነገር ወደ ማምጣት ሂደት መምጣት እንዳለበት ነው አሁን እየተረዳ ነው። እና ኢንሻአላህ እነሱ እንደሚያስተካክሉ ተስፋ እናደርጋለን። ያው እንደሚታወቀው አዲስ ናቸው። በእርግጥ ይለያል፣ ድሮ ይለያል። አሁን ሰሚ መጅሊስ አለ፣ ቤታዎቹን የሚሳካል እና ለማስተካከል የሚሞክር መጅሊስ ነው ያለው አሁን እንጂ ከዚህ በፊት የነበረው ችግሩ እንኳን ብትናገር ምን አገባኝ የማለት ነገሮች አሉ፣ ደባ የሚላል። ዘንድሮ ግን የተለየ ሌላም ነገር ጀዛኩላሁ ኸይረን፣ በጣም ትልቅ ስራ ሰርተዋል። ወላሂ ላመሰግናቸው። በጣም ተናንሰው ከወጃጆች ጋር አብሮ እየጎረሱ አብሮ እየበሉ ያሉበት ሁኔታ የበረደውን እያለበሱ እንደዛ ነበር ሲንከባከቡ ነበሩ። ሁጃጆችን ማለት በጣም ብዙ አጠቃላይ ጥሩ አመለካከት ያላቸው አመራር ላይ የሚገኙ የበኩላቸው ነገር የመወጣት ሂደት ነበረ። ነገር ወደፊትም ኢንሻላህ ያው ተስፋችን የተሻለ ነው። እኛም ደግሞ ሚዲያ ሽፋኑን ኢንሻላህ በተሻለ መልኩ የቀጥታ ስርጭቱንም እንዲሁም ደግሞ ሌሎቹንም ሪፖርቶቹንም በተሳካ መልኩ ኢንሻላህ ፕላን ተደርጎበት ለተመልካቾቹ ኢንሻላህ በጊዜው ይደርሳል። ኢንሻላህ ያው እንግዲህ አንጠውልባችሁ። ዛሬ የተከታተላችሁ የምትገኙት የ1440ኛው የሐጅ ስነ ስርዓት በጥሩ ሁኔታ መጠናቀቅን አስመልክቶ ዛሬ ያደረገው ሀፍላ ነበር ወይም ደግሞ ዝግጅት ነበረ። በዚህ ዝግጅት ላይ ኡስታዝ አብዱልመናን በሐጅ ስነ ስርዓት ላይ ተጓዥ ስለነበረ አልሐምዱሊላህ ያው ጥሩ ኢንፎርሜሽን አቀብሎናል። ወደፊትም በሐጅ ስነ ስርዓት ዙሪያ ላይ በተለይ በሀገራችን የሚገኙ በተደጋጋሚ በየአመቱ የተከሰቱ የሚገኙ ችግሮችን በመቅረፍ አኳያ ላይ ኢንሻአላህ ያው የበኩሉን እንደሚወጣ ተስፋ እናደርጋለን። ሀጃጆቻችንም በስነ ስርዓት መጥተው እንደመጡ ወደ ሀገራቸው በሰላም የሚመለሱበትም አጋጣሚ እንዲሆን ከወዱ ዱዓይ ነው። ኢንሻአላህ ኡስታዝ አብዱልመናን ማስተላለፍ የምትፈልገው ነገር ካለ አስተላልፍና እንሰናበት። እኔ ጋር አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ወ ጀዛከላሁ ኸይረን። እንግዲህ ክቡራን ተመልካቾቻችን ያው እናመሰግናቸዋለን ስለተከታተላችሁን። እንዲሁም ደግሞ ተመልካቾች ባይከታተሉን እኛ ለማን ነው እናስተላልፈው ይሄን ነገር? የሐጅን ስነ ስርዓት ስሜት ያሉበት ጉዳዮች ያሉበት ሁኔታ ስናስተላልፍ ተመልካቾቻችን በተለያዩ ኮሜንትም በስልክም እየደወሉ ሞራል ሲሰጡን ነበረ። ኢንሻአላህ ቀጥሉበት፣ ጀዛኩሙላሁ ኸይረን እንላለን። እኛም ኢንሻአላህ በተቻለ መጠን ይህን ነገር ለማስተላለፍ ሲሞክር ነበረ። አላህ ይቀበለን። ሌሎቹም ከካሜራ ጀርባ ሆነው ሲሰሩ የነበሩትን ላመሰግናቸው እወዳለሁ። ስራትም በጣም ደክመዋል፣ በጣም ለፍተዋል። አላህ ይቀበላቸው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።